አንድ የካቶሊክ ካህን በናይጄሪያ ታገቱ ማክሰኞ ጥቅምት 292015 2015 ዓ ም አባ አብርሃም ኩናት የተባሉ የካቶሊክ ካህን በናይጄሪያ የሰሜኑ ክፍል ካዱና ግዛት ውስጥ ካቺያ በሚባል ቦታ የታገቱ ሲሆን የካዱና ካቶሊክ ጠቅላይ ቤተ ክህነት ካህኑ በሰላም ይመለሱ ዘንድ ጸሎታቸውን አቅርበዋል የካዱና ሊቀ ጳጳስ እንደተናገሩት አባ ኩናት በአካባቢው በነበረው የጸጥታ ችግር ምክንያት ይኖሩበት ከነበረው ከቅዱስ ሙሉምባ ኩርሚን ከቀኑ ስድስት ሰዓት እስከ ላይ መታፈናቸውን ገልጸዋል የጠቅላይ ቤተ ክነቱ ኃላፊ ክርስቲያን ምእምናን እንዲሁም ወንዶችና ሴቶች አባኩናት በሰላም የመለሱ ዘንድ እንዲጸልዩላቸው አደራ ብለዋል ናይጄሪያ ዜጎቿን ከሚዘርፉና ከሚያገቱ አፋኞችና ሽፍቶች የሚመጣ ፈተና የገጠማት ሲሆን አልፎ አልፎም ታፍነው የሚወሰዱት ሰዎች እንደሚገደሉ ታውቋል መረጃዎች እንደሚያሳዩት ከ26 ቀን በፊት በናይጄሪያ ውስጥ አባ ዮሴፍ የቀብር ስነስርአት ካደረጉ በኋላ ወደ ደብራቸው ሲመለሱ የእገ የእንገታ ጥቃት የደረሰባቸው ሲሆን ጠቅላይ ቤተ ክህነቱ እኚህን ካህን በሰላም ይመለሱ ዘንድ ሁሉም ካቶሊካውያን በጸሎት እንዲያስቧቸው አደራ ብለዋል መረጃውን ያደረሰን የቫቲካን ሚዲያ ነው